ታታፊ ሀገራት መካከለ እንግዲህ አስገራሚ ነው 16 ሀገራት ብቻ ነው የሜዳሊያ ሰንጠረዥ ውስጥ መግባት የቻሉት ክብራን ተመልካቾቻችን የ12ኛው የወጣቶች አፍሪካ አትሌቲክስ ሻምፒዮና የመስጋ ፕሮግራም በደማቅ ሁኔታ በአዲስ አበባ ስቴዲየም እንደቀጠለ ነው። በ5000 ሜትር ወንዶች ዮሚፍ ቀጀልቻ ለኢትዮጵያ የወርቅ ሜዳሊያ ማስገኘት ችሏል። ዮሚፍ ቀጀልቻ አጠገቤ ይገኛል። ዮሚፍ እንኳን ደስ ያለህ። ውድድሩ እንዴት አገኘው? ውድድሩ ያው በጣም ከሚተር ገጥ እስኪ ድርጎሚከና ድርጎም ከነባየ ነተለጅራ ወጀጤዋን ወጀጤ አርገጤጅራ ቧድ መዛው ወጅክያት በደጋፊዎች መካከል ነው የተወዳደርከውና ምን ለየት ያለ ነገር አገኘበት? እንዴት ነበር ስሜት? ደውተት ኢትዮጵያ ደግርቶ ከፉል ድረት ድርጎም ከና ካንታስ ደዋንቴ ፍዩ ሚርማል ስትራጋሚ ደግርቶ ከና ፉል ድረት ተሙ ድርጎም ከና ታዚ ደግርቶ ከና ፉል ድረት ሲጉንኪ ያባየ ተከነ ተለጅራ መስባየ ተከት ገመደጅራ በቃ ሞራል ንሳና ከነለ ባየ ተኮ ነጥራ ጋመች ባየ ተኮ ነገመች ሲ በቃ ሚረ ገመች ከሰነገልች ሚረ ገመችን ካንፊገት ሞረ ወንዱ መሳየ ከዚህ በኋላስ በውድድሮች ላይ ምንድነው ለመስራት ያሰብከው? ወደፊት ቀደ ምንድነው? ፉልዱራሜ ወልሞርኪ ከነረት ከሰትዩ ገማ አትሌቲክስ ዲራ ካናን ፉልዱራ ማሎጨች ወርባዲ ማልስራ ሄግኑስ ገረ ፉልዱራት ገረ ፉልዱራት ካንነን ንያዶ ፍግች አኩማጅሩ ታይ ፍግች ሻምፒዮን አዱኛ ደገረ ፉልዱራት ዲራ ሲግጫ ጋሪ ሲግጫ ኮመሽኒቴን ገራ ፉንድራት ሲጉ ወርባ ደረብሳና ዋቀየው ነገር ጋር ይገራሉ። ከዚህ በኋላስ እንዴት ነው ውድድሮችን ስታደርግ ለታደርክ ካሰብከው ነገር ባሻገር መጀመሪያ ስትነሳ ማን ነበር እንዳራያ ይዘህ የተነሳው? ማን ነበር ላንተ ሞዴል? እነማጀቹ ከቲ ሰው ማለት ነው። እሺ ጀልቀው የሙካቱ ሞርከታንክ የኤኙ ታጀተቶ ያደ ነሞአጥስ ነንጂ ፈጠይተቶ ያደር ታከምስ ከይረት አረዮን ከውጉት ማንጉት ተናንጂ ፈጠደ ያደንጅሮ ሻኪ ከሰቱሬ አክማጅሮን ታይ ሚዲያ ተገረገራ ራለ ዮንደጋው ሜድ ሜዳላ ፍዳንጅሮ ከንጀዳኒ ሻኪ ከሰነገልቻቱረን ባይተ ኩሌ ሶዳቻቱር ሞርከቶን ኬንያ ኡጋንዳ ዋን ተከሰከሲ ኮነ ኬንያ ተሞርከቶ ተጭጭሞ ኢሳን ድረት ምልካ የዴ ዋን ተያደንጅሮ ገሩ ሞርከታ ጭማታ አጀደ ሴኔር ኢርገን ሴኔሞ ሞራሊ ሁመታለለ ሞራሊ ከሰከያ ወጀጀቬ ሶናለ ገራ ካንካይ ቼኪ ቸጋሪ ፍሲ ገበይገር ባይት ገመደረስ አመሰግናለሁ። ዮሚ ገለቶማስ እንደሚታወቀው አሁን በ6 ወርቅ 10 ብርና 10 ነሐስ ሜዳሊያዎች በ26 አጠቃላይ ሜዳሊያ ኢትዮጵያ የ3ኛ ደረጃን ይዛ አጠናቃለች። ከዚህ በኋላ ባለው ውድድር ሜዳሊያ የሚጠበቅበት ውድድር ለኢትዮጵያውያን የለም። ቢኖርም ደግሞ ምንም አይነት የውጤት ለውጥ የሚያመጣ አይሆንም። ናይጄሪያ በአንደኝነት፣ ደቡብ አፍሪካ ደግሞ በ2ኛ ደረጃነት ይህንን ውድድር አጠናቀዋል ማለት ነው። በቀጣይ ደማቅ የመስጋት ስርዓቶች ይቀጥላሉ። እኔ ከዚህ ላይ ተሰናበትና ወደ ሰይድና መካኒክ ልምጣ። እናመሰግናለን ሰላማዊት። አዲስ አበባ ስታዲየም የክብር ትሪቡን ፊልፊት የሜዳሊያ አሰጣጥ ስነ ስርዓት እየተካሄደ ይገኛል። ኢትዮጵያ በውርወራ 3ኛ ደረጃን ያገኘችበት ውድድር ነው። ደቡብ አፍሪካዊቷ ተወዳዳሪ የወርቅ ሜዳሊያ ለደቡብ አፍሪካ ማስገኘት ይችላልች። ሽልማቱን እየሰጡ የሚገኙት አቶ አንበሳው ነው። የኢፍሪ ስፖርት ኮሚሽን ምክትል ኮሚሽነር ናቸው። በነገራችን ላይ መኳንንት በዚህ ውድድር ላይ የተለያዩ የማስተዋቂያና የማርኬቲንግ ስራዎች ሰርቷል። ከደቡብ አፍሪካ ብሔራዊ መዝሙር በኋላ እንቀጥለዋለን። ይሄንን Thank you.
كدم سيل يدو أفريكا يهزم زمور نبرد زمرو دو أفريكا غريب هزي وردر بركات أورك ميدالة وشكا جنو أغراتوش مكاكل تتاك سالج بميدالة سنتر جوستن غري دو أفريكا سكاوندرس ودزتن يم تكو يورك ميدالة وشن ستا جي نيجيريا أسرولتي يورك ميدالة وشن أجن تالج يهدغمو ياو اغريتو باسات تفچاچو اتليتوچ يقطر بزاتنا يا اتليتوچو ترات يتگني وتيت نو مالت يقلال نيجيريا اهونم يورق ميدالياچون يا ميداليا سنترجاچو لا يالو بوتا يمياشاشلوبت وددر نو ميادرغوت مالت تشلاله يزي وددر يقدمه ውድድር ግምት የተሰጠው የናይጄሪያ ብሔራዊ ቡድን ነው በአትሌቲክሱ ማለት ነው ደው አፍሪካ ሌላኛው በዚህ ውድድር ውስጥ ይገባል ተብሎ ይተበቀ ነበር ነገር ግን ደው አፍሪካ በ400 ውድድር ውስጥ የተሳተፈ ቡድን ማግኘት አልቻለችም ቦትስዋና በዚህ ውድድር ላይም እንግዲህ በ400 ማለት ነው የሚሳተፉ ልጆችን ይዛ በቀብላለች ነገር ግን ከባዱን ውጤት እንግዲህ የምንመለከተው በማን መካከል ነው የሚሆነው በናይጄሪያና በኢትዮጵያ መካከል ይሆናል ተብሎ የሚጠበቀው ጅቡቲ ቦትስዋና ሱዳን ጋምቢያ ሶማሊያ ናይጄሪያ ኬንያ በዚህ ውድድር ውስጥ የተሳተፉ ሀገራቶች ናቸው በናይጄሪያ በኩል ሩጫው ተጀምሯል የሚሮጠው አድዋሌ አድየሚ ሲኩሩ በኢትዮጵያ በኩል የሚሮጠው ገዛህኝ አባቡ ፈለቀ ነው በኬንያ በኩል አሌክሳንደር ሳምፓኦ በጅቡቲ በኩል ኢብራሂም ሰይድ ሐሰን በቦትስዋና ሉንጎስ ኮች በሱዳን ሃይሳም ሱሊማን በጋምቢያ በኩል አሰን ፋዬ በሶማሊያ በኩል አህመድ ሁሴን ሐሰን 200 ሜትሩን አጠናቀው ቀሪውን 200 ሜትር እየሮጡ ነው የሚገኙት ኢትዮጵያዊው አባቡ ፈለቀ ገዛህኝ ሶስተኛ ደረጃ ለሚያዝ የሞከረ ነው ቦትስዋናዎች ከፊት እየመሩ ነው ጋምቢያ ሁለተኛ አው ቢያንስ ሶስተኛ ደረጃ ለማግኘት የሚያስችል ሁኔታ ለናይጄሪያውያን ተበልጧል አው ናይጄሪያውያን በውድድሩ ላይ በጣም አስጊ ሯጮች ናቸው ነገር ግን አሁን አራተኛ ደረጃ ላይ ነው የሚገኙት ቦትስዋናዊው የገፋ ነው የሚገኘው ሱዳን ጋምቢያ ሁለተኛ ኢትዮጵያዊው ሀጂ ቱሬ በከር ተቀድሟል በናይጄሪያ አንገትላን ገታይዟል ሀጂ እንደምንም ያስለቀቀ ነው የሚገኘው ጋምቢያው ላይ የመድረስ እድል ቦትስዋናው ላይ መድረስ እድልም ይኖራል ሀጂ አው ሊዩነቱን ያሳፋ ነው ሊዩነቱን ያሳፋ ነው ቦትስዋናዊው ቪንሰንት ባሲማና ሀጂ ጠቧል ሊዩነቱ ናይጄሪያው ከኋላ ይከተላል አይ በጣም ቅርብ የሆነ ፍክክር ነው ሁለተኛው 200 400 ሜትር ነው ሀጂ ማይተበቅ ነው በጣም የማይተበቅ በጣም ከባድ ፉክክር ነው ዳይሮት አሁን ጥሩ ነው አሁንም ተጠግቶታል እንግዲህ የሄዱ ነው የሚገኙት በኢትዮጵያ በኩል ሶስተኛው ቀነኒሳ ኃይሉ በኢትዮጵያ በኩል ቀነኒሳ ኃይሉና ጋምቢያዊ ቲጃኒ ከይታ ካታንጋ ከባቢ የ10 ሜትር ልዩነት አላቸው ቀነኒሳ እየገፋ ነው ቀነኒሳ ሊግነቱ ለማስተማር ውድድር ነው በነገራችን ላይ ሰይድ እንደምትመለከተው በርካታ አትሌቶች የተመልካቹ ድጋፍ ስሜት ከመቼውም ጊዜ በላይ በዱላ ውድድሩ ላይ በርከት ብሏል አዎ ደርሶበታል 5 ሜትር ልዩነት ነው 200 ሜትር ይቀራል እንደምንም ቀነኒሳ አዎ ቦትሳኔ አትሌት ጋር ቀነኒሳና ቦትሳኔ አትሌት የ5 ሜትር ልዩነት ነው የሚቀራው የመጨረሻው 400 ሜትር ኢትዮጵያዊው ገብሬና ቦትስዋናዊው ሴኮጎፕ አው ናይጄሪያው ከኋላ መጣ ናይጄሪያው ተጠጋ በጣም ከባድ ፍክክር ነው 200 ሜትር አካባቢ ነው የሚቀረው እንደምንም እየተፎካከሩ ነው ናይጄሪያው ከኋላ መጥቶ ቦትስዋናውም ላይ እየደረሰ ነው የሚገኘው በጣም ከባድ ፍክክር ነው 5 ሜትር በመሃላቸው የመጨረሻው 100 ሜትር የሚለያቸው ይመስላል ሰይድ ቦትስዋናዩ ተቀድሟል ናይጄሪያው ኢትዮጵያዊው ገብሬ እንደምንም ገብሬ እየተጠጋ ነው ሁለተኛ ይመስላል በጣም ይገርም ሁለተኛ ይመስላል በጣም ከባድ ፉክክር ነበር ቦትስዋና ሁለተኛ የወርቅ ሜዳሊያቸውን አገኙ የኢትዮጵያ ብሔራዊ ቡድን
ወርቅ ማግኘት የሚችልበት የመጨረሻ ድል ነበረው። ነገር ግን ይሄም የሚያበረታታና መልካም የተባለ ውጤት ነው። በአትሌቶቹ አማካኝነት እንግዲህ በነ ቱሬ በክር እና ቀነኒሳ ኃይሉ ባሊ ታም ጠንካራ ቦትስዋና ደስታቸውን እየገለጹ ይገኛሉ። ናይጄሪያን የረጅም ጊዜ የበላይነት በእጃቸው ስራ አስገብተውታል። ሞሪሽስ ላይ በተካሄደ ውድድር ቦትስዋና እስከ ሶስተኛ ያለውን ደረጃ ማግኘት አልቻሉም ነበር። ሞሪሽስ ላይ 4x400 ሜትር ውድድሩን ናይጄሪያውያን በአብደሞላ ዱኒ፣ ቻርልስ ኦግዚና፣ ኦኩቺ ኦታዋ እንዲሁም ኦሚዚ አክሬሊ አንደኛ። በፍጹም ያልጠበቁት ውጤት ነው። ናይጄሪያውያን ቦትስዋና የአገራቸውን ዳንስ እያሳዩ ነው የሚገኙት ጋምቢያዊ አትሌት ዋዲፋ ሳሌት፣ ኢብራሂም ካማራ እና ኦማር ጃማ ቲጃኒ ኬይታ ሰይድ። በነገራችን ላይ እስካሁን ድረስ ሁለተኛ እና ሶስተኛ ያወጡት በደንብ አልተለዩም። የኢትዮጵያ ብሔራዊ ቡድን ያው ሁለተኛ እንደወጣ ነው እኛ ርቀት ላይ ሆነን የተመለከትነው። ነገር ግን ፎቶ ፊኒሽ አስፈልገዋል። ያጨራረሱን በደንብ የፈለግነውም ሁለተኛ ነበር። አንደኛ ፈልገን ነበር፣ አልሆነም። ነገር ግን ያው ሁለተኛም ቢሆን ራሱ በጣም ትንፋሽ የሚቆርጥ ነገር ነው። የመጨረሻ የተወሰነ ርቀት ቢኖር ግን ሊያሸንፍ የሚችሉበት እድል ይኖር ነበር። ነገር ግን ያው ደስታቸውን አሁን በደንብ እየገለጹ ነው የሚገኙት። ለእነሱ ትልቅ ውጤት ነው። ስቴዲየም ውስጥ የሚገኘውም አትሌት ራሱ ትልቁን የማበረታታት ስራ እየሰራ ይገኛል። ከተሳታፊዎቹ ከመቶዎቹ አትሌቶች ውስጥ በግራ በኩል በእኛ በተቀመጥንበት ትልቅ ድጋፍ እያደረጉ ነው የሚገኙት። የስፖርት ቤተሰቡን ትልቁን ድጋፍ እያደረገ ይገኛል። የመጀመሪያው 400 ሜትር ላይ ነው ናይጄሪያውያን ስህተት የሰሩት። ኢስተራ ሳሙዋ ፍጹም ተቀድሟል። ጋምቢያዊው አትሌት እንደምትመለከተው ሁለተኛ የመሆን እድል ነበረው። ቦትስዋናዊው የመጀመሪያ ሯጭ ፔሌ ኦገናሲ ነው። አየ በጣም ሰፊ ልዩነት ነበር የመጀመሪያው ሩጫ ላይ። ኢትዮጵያዊው የመጀመሪያ ሯጭ በተመሳሳይ ሁለተኛው ላይ ነው በጣም ከፍተኛ ፉክክር አራተኛው ላይ የተደረገው። እንግዲህ እዚህ ላይ ነው መገመት ከቻልክ መኳንንት የመጨረሻው ሩጫ ላይ በደረት ነው የሚለያዩት። እንግዲህ በአገባብ ነው ናይጄሪያ ወይ ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዲሁም ስፖርት ኮሚሽነሩ አቶ አብዲሳ ያደሳ ደስታቸውን እየገለጹ ነው የሚገኘው። ግን የምትመለከተው ነገር ከዚህ ከአምስት ሺህም ከአስር ሺህ ሜትር ውድድሮችም ጋር ስታነጻጽረው ይሄ የአራት በአራት መቶ ሜትር ውድድር ፈጣን ከሆነ በጣም ትኩረት የሚይዝና ሁሉንም ቁጭ ብድግ የሚያሰኝ ውድድር ነው ማለት ትችላለህ። በጣም ቁጭ ብድግ የማሰኘት አቅሙ ከፍተኛ ነው። እኛም ይህን ውርጫ ስናስተላልፍ ቁጭ ያልንበት አጋጣሚ አልነበረም። ይሄ ልጅ በነገራችን ላይ ሊሸለም ይገባዋል። ለእኔ ዛሬ ቀጥ አድርጎት ነው ያለው ስቴዲየሙን። ከቅድሙ ከመክፈቻው ጀምሮ ሶራን ሲጨፍር ነበር። አሁንም እስከ መጨረሻው ድረስ እየደገፈ ነው የሚገኘው። በተለያዩ አቅጣጫዎች የሚገኙ በርካታ ደጋፊዎች አሉ። በነገራችን ላይ በአትሌቲክሱ በኩል ያው በተለያዩ ቦታዎች ብዙም የድጋፍ መንፈስ አይታይም ነበረ። አፍሪካ አትሌቲክስ ሻምፒዮና ላይ ኢትዮጵያ ነች አሁን የድጋፍ ማማ ነች ብለን የምናወራው። ምክንያቱም 16ኛው የአፍሪካ አትሌቲክስ ሻምፒዮና ይሄን አስተምሮናል፣ 12ኛው የአፍሪካ አትሌቲክስ ሻምፒዮና ይሄን አስተምሮናል እና በርካታ ትልልቅ ሰዎች ይሄን ነገር አጠናክረውት ይሄን ነገር በደንብ አውርተውበት የወጡት ነው ማለት ትችላለህ። እነ ሀሚድ ካልካባ መውሰድ ትችላለህ። እነ ፍቅሩ ኪዳኔ ከዚህ በፊት ትልቅ ስራ የሰሩ ደስታቸው የሚገልጹበት መንገድ ተመልከተው። በነገራችን ላይ ልክ አትሌቶቹ እንደጨረሱ በተለምዶ ተመልካቹን የምንመለከትበት ወንበር የሌለው ከማናን ሺ ላይ ነው የሚገኙት። ለአትሌቶቹ በጣም ቅርብ ናቸው። አሁን የምንመለከተው ምስሉ ላይ ያሉት በጣም ስሜት ቀስቃሽ የነበረው ውድድሩ መግነጢሳዊ ስሜት ነው የተሰማው በአዲስ አበባ ስታዲየም የነበረው ተመልካች ማለት ይቻላል። በተለይ የመጨረሻው መቶ ሜትር ላይ ከናይጄሪያው አትሌት ጋር ያደረገው ትንቅንቅ እስካሁን ይፋዊ ውጤቱ አልደረሰንም። ያም ቢሆን ግን ናይጄሪያውያኑ ከፍተኛ ሀዘን የተሰማቸው ልክ ኢትዮጵያ በአምስትና አስር ሺህ ሜትር የምትነጠቀውን የበላይነት አይነት ነው የተነጠቁት። በሄፕታትሎን የሴቶች ፍጻሜ ውድድር ኦሲምባንጆ ናይጄሪያን ቀዳሚ አድርጋለች። የህዝብ መዝሙሩን እንሰማለን።
ክብራን ተመልካቾቻችን የአዲስ አበባ ስታዲየም 12ኛውን የአፍሪካ ወጣቶች አትሌቲክ ሻምፒዮና የባለፈው ሐሙስ የካቲት 26 በደማቅ የመክፈቻ ስነ ስርዓት አስጀምሯል። ዛሬ የካቲት 29 2007 የመዝጊያው ስነ ስርዓት በደማቅ ሁኔታ ሙሉ ተመልካች በተገኘበት በስታዲየሙ መቀመጫዎች በሁሉም በስታዲየሙ ዙሪያ ተመልካቾች ሙሉ በሆኑበት ደማቅ የመዝጊያ ስነ ስርዓት ይደረጋል። ኢትዮጵያ ባራት 400 ሜትር የዱላ ቅብብል ሁለተኛ ሆናለች በአንድ ማይክሮ ሰከንድ ልዩነት ማለት ነው። ለመጀመሪያ ጊዜ ናይጄሪያውያን በዚህ ውድድር በኢትዮጵያውያን ተረተዋል። 3 ደቂቃ 11.19 ቁጭ ብድግ ያሰኘው የአራት ባራት 400 ሜትር የዱላ ቅብብል ናይጄሪያን ሽንፈት ልትቀምስ አድርጓታል። በውድድሩ አጠቃላይ አሸናፊ ብትሆንም በጣም በሚመኩበት የአራት ባራት 400 ሜትር የመካከለኛ ርቀት ሩጫ ናይጄሪያውያን አዲስ አበባ ስታዲየም ላይ የማይረሱት ሽንፈት ተጎንጭቷል ማለት ይቻላል። አጠቃላይ ውጤቱን በተመለከተ እስካሁን ድረስ ናይጄሪያ የውድድሩ አሸናፊነቱን ሙሉ ለሙሉ አውጃለች። 12 የወርቅ ሜዳሊያዎችን አስመዝግባለች። የደቡብ አፍሪካ